رومي مصحف راف 5 قطر 1 يغزابر قال اندزي هلال انغدي بمنات سلا صدقن بجيتاچن بييسوس كريستوس بكل كغزابر غار سلام علن قطر 9 አሁን ደግሞ በደሙ ከጸደቅን ይልቁንማ በርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም ይላል ደግሜ ላምብ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን አሁን በደሙ ከጸደቅን ይልቁንማ በርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም ብሎ እግዚአብሔር ቃል ይናገራል ሰዎች በምድር ላይ ሲኖሩ በጣም በህይወታቸው ውስጥ ወሳኝ የሆነ ነገር የሚያስፈልጋቸው መሰረታዊ ነገር ምንድነው እሱ ከተባለ ደስታ ሰዎች 24 ሰዓት ቢሰሩ 18 ሰዓት ቢሰሩ 16 ሰዓት ቢሰሩ ቢማሩ ቢያገቡ የተለያየ ነገር ቢያደርጉ የሚያደርጉት ነገር ሁሉ የሚያደርጉበት ምክንያት ከሚያደርጉት ነገር ምን ለማግኘት ነው እሱ ደስታ ሰው ሁሉ የሚደክመው በመድር ላይ ደስታን ለማግኘት ነው የምንሰራው የምንማረው ደስታ የሚባለው ነገር በሰው ህይወት ውስጥ በጣም ወሳኝ የሆነ ነገር ነው ለዚህ ነው ሰዎች ደስታን የራሳቸው ለማድረግ ደስታን ለማግኘት ደስታን ለመለማመድ በራሳቸው መንገድ ሲጣጣሩ ሲደክሙ ታያዋቸዋላችሁ ደስ የሚል ቤተሰብ ደስታ ያለበት ቤተሰብ ደስታ ያለበት አገልግሎት ደስታ ያለበት ሁሉ ነገር በደስታ እንዲሞላ የሰው ሁሉ ጥያቄ ነው ስለዚህ ሰው የሚያረጋው ነገር ሁሉ የሚያረጋው ለደስታ ነው በልዩ ልዩ መንገድ ሰው ደስታ ሊያገኝ ይሞክራል ግን ደስታ በሰዎች ጥረት የሚመጣ ጉዳይ አይደለም የሚያሳዝነው ነገር እሱ ሰዎች በሚያደርጉት ነገር በሚጥሩት ጥረት ደስታን መግዛት ቢችሉ ኖሮ በመድር ላይ ራሳቸውን የሚያጠፉ ሰዎች አይኖሩም ነበር በመድር ላይ ዲፕሬሽን የሚባል በሽታ የሚያጠቃቸው ሰዎች አይኖሩም ነበር የሰው የሆነ ነገር ደስታን ገስቶ ማምጣት ቢችል ኖሮ ሃይማኖታዊ ልምምዶችም ደስታን ወደ ሰው ህይወት ሊያመጡ በጭራሽ አይችሉም ታዲያ ደስታ በሰው ህይወት ውስጥ እንዴት ነው እሱ የሚመጣው ሰው ደስታን እንዴት ነው እሱ ሊለማመድ የሚችለው ካላችሁ ደስታ እነተኛው ደስታ ትክክለኛው ደስታ በሰው ህይወት ውስጥ የሚመጣው የማቋርጥ የደስታ ምንጭ ከሆነው ከእግዚአብሔር ጋራ ሕያው ግንኙነት ሲኖራቸው ሃይማኖት ሲኖራቸው አይደለም ልብብላችሁ ስሙ በጣም ትልልቅ ሃይማኖት ያላቸው ደስታ አልባ የሆነ ህይወት የሚኖሩ ሰዎች በጣም ብዙ ናቸው አንድ ጊዜው ቆይቷል በሬዲዮ ኢንተርቪው ሲደረግኛ ሀገር አንድ ዘፋኝ አሁን ስሙን ልነግራችሁ ማልፈልግ ዘፋኝ ጥያቄ ተጠየቀ ሁሉ ጊዜ መድረክ ላይ ስትዘፍን በጣም ደስ ብሎ ሆነው የምትዘፍነው በጣም ደስተኛ ነህ አይደል አለው ጋዜጠኛው እኔ ደስተኛ የሆንኩበትን ቀን በጭራሽ አላስታውሰውም አለ እንዴ እዛ መድረክ ላይ ቆስልታይ በጣም ደስተኛ ነው መሰለ እሱ ስራዬ ስለሆነ ነው አለ ገብታችኋል እየሳቀ ምናምን ይያለ እንትን የሚያረጋው ስራው ስለሆነ ነው እንጂ ሰውየው እነተኛውን ደስታ ለሰዎች እየዘፈነ ደስታ ለመፍጠር ይጥራል እሱ ግን ደስታ የለውም ምክንያቱም ደስታ የሚባለው ነገር ዝም ብሎ የሚመጣ ነገር እንዳይመስላችሁ ደስታ የደስታ ሁሉ ምንጭ ከሆነው ከእግዚአብሔር ጋራ ሕያው ግንኙነት ካለ ብቻ ነው ሃይማኖታዊ ግንኙነት አይደለም ሕያው ግንኙነት ከዚህ የደስታ ምንጭ ጋር ካለ ብቻ ነው ከደስታ ምንጭ ጋር ለመገናኘትና ከዚህ የሕያው ምንጭ ከሆነ ከዚህ የደስታ ምንጭ ሆነው ከእግዚአብሔር ጋር ደግሞ ሰዎች ሊገናኙ እንዲችሉ የሚያስፈልጋቸው ግዙፍ ሃይማኖት ሳይሆን ጽድቅ ነው የእግዚአብሔር ጽድቅ በእምነት የሚገኘውን የእግዚአብሔርን ጽድቅ ማግኘት አለባቸው ሰዎች በእምነት የሚገኘውን የእግዚአብሔርን ጽድቅ የተካፈሉ ሰዎች የሚቀጥለው ነገራቸው ከዚህ ሕያው የደስታ ምንጭ ጋራ ቀጥተኛ የሆነ ግንኙነት ያደርጋሉ ይሄንን ግንኙነት ሲያደርጉ በህይወታቸው ውስጥ የሚለማመዷቸው የደስታ አይነቶች አሉ። በዚህ በሮሜ መጽሐፍ ምዕራፍ 5 ጳውሎስ የሚያወራው ይሄንን ነው። ሶስት የሚያሉ የደስታ አይነቶችን በዚህ ዑነት መሰረት አንስተን እናያለን። ከህያው የሆነ ግንኙነት ይሄን መጀመሪያ ትንሽ ማጠንከር ፈልጋለሁ። ስለዚህ ስለ ህያው ግንኙነት ብዙ ሰዎች ጸሎት ቤት መጣው ስለሚሄዱ አንዳንድ የሃይማኖት ቴክኒክ ስለሚፈጽሙ ከእግዚአብሔር ጋር ሕያው የሆነ ግንኙነት ያላቸው ይመስላቸዋል
ከእግዚአብሔር ጋራ ያው የሆነ ግንኙነት ካለን የእግዚአብሔር የሆነው ነገር በእኛ ውስጥ መገኘት አለበት ልብ ብላችሁ ስሙ ይሄን ከእግዚአብሔር የሚመጣው ነገር በእኛ ህይወት ውስጥ መገኘት አለበት ከእግዚአብሔር የሚመጣው ነገር በእኛ ውስጥ ካልተገኘ ሃይማኖታዊ ስርዓት ስለፈጸምን ከእግዚአብሔር ጋራ አብረን ያለን ሰዎች ነን ማለት አይቻልም ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ አንድ ጊዜ እንደዚህ ብሎ ተናገረ ኡነተኛ የወይን ግንድ እኔ ነኝ አለ ኡነተኛ የወይን ግንድ እኔ ነኝ እናንተ ደግሞ እኔን የምትሰሙ ሰዎች በሙሉ አላቸው ጌታ ኢየሱስ ቅርንጫፎች ናችሁ ሁላችሁም በኔ ዘንድ አላችሁ ብሎ ጌታ ኢየሱስ ተናገረና ለሁለት ከፈላቸው እዚህ ያላችሁ ቅርንጫፎች አለ ጌታ ኢየሱስ ከዚህ ኡነተኛ የወይን ግንድ ጋር ተገናኝቻለሁ ብላችሁ የምትታስቡ እናንተ ቅርንጫፎች ፍሬ የምታፈሩ ካላችሁ ገበሬው አባቴ የበለጠ ፍሬ ልታፈሩ እንድትችሉ በእናንተ ህይወት ውስጥ ይሰራል አላችሁ በእናንተ ህይወት ውስጥ እግዚአብሔር ይተጋል ያው ግንኙነት ማለት ነው ሁለተኛዎቹን የቅርንጫፍ አይነቶች ሲናገር በኔ ያለውን ፍሬ የማፈራውን ቅርንጫፍ ግን ገበሬው ጊዜ አጠፋበትም በሱ ህይወት የሚሰራው ነገር የለም ታዲያ ቆርጦ ያስወግደዋል ልብ ብላችሁ ስሙ ቆርጦ የሚያስወግደው እግዚአብሔር ነው ገበሬው ነው የቤተ ክርስቲያን ፓስተር አይደለም የቤተ ክርስቲያን መሪ አይደለም ለዚህ ነው አንዳንድ ሰዎች ሁሌ እንደምናገር ከህያው እግዚአብሔር ጋር ህያው ግንኙነት ሳይኖራቸው ጸሎት ቤት ውስጥ ብቻ ስለሚመላለሱ ክርስቲያኖች እንደሆነ ያስባሉ እንዲህ አይነት ሰዎች ደስታ በህይወታቸው ውስጥ ሊመጣ በጭራሽ አይችልም እንዲህ አይነት ሰዎች መለኮታዊውን ደስታ በእግዚአብሔር ዘንድ ፈልጋቸው የማታገኙት ነገር ሀዘን በእግዚአብሔር ውስጥ ፈልጋችሁ በፍጹም የማታገኙት ነገር ሀዘን ነው በጣም ብዙ ሰዎች በቤተ ክርስቲያን ውስጥ አሁን በሀዘን ነው የሚመላለሱት ልባቸው በሀዘን ተመቷል ውስጣቸው በሀዘን ተመቷል ለምን ካላችሁኝ ህያው ግንኙነት ከእግዚአብሔር ጋር ሳይሆን ያላቸው በጣም ብዙ ሰዎች ህያው ግንኙነት ያላቸው እዚህ ምድር ካለ ሲስተም ጋር ስለሆነ ነው ስለዚህ መለኮታዊውን ደስታ ሰዎች በምንም መንገድ ሊለማመዱት አይችሉም በእምነት የሆነውን ጽድቅ ያገኙ ሰዎች ግን ከዚህ ያው ከሆነው የደስታ ምንጭ ከእግዚአብሔር ጋራ ወይም ከወይኑ ግንድ ጋራ በትክክል ስለሚገናኙ ከወይኑ ግንድ ውስጥ የሚመጣ ነገር ሁሉ በቅርንጫፍ ውስጥ ያልፋል ፍሬ የሚገኘው የት ነው ግንድ ላይ ነው ቅርንጫፍ ላይ ነው ንገሩኝ እንጂ ባካችሁ አዋሩኝ የምን ፍሬ የወይን ፍሬ አለ እናንተ ጋር ፍሬ የእግዚአብሔር ደስታ አየር ላይ አይደለም የሚታየው እግዚአብሔር ጋር ሀዘን የሚባል ነገር የለም እግዚአብሔር ጋር ዲፕሬሽን የሚባል ነገር የለም እግዚአብሔር ጋር ሀዘን የሚባል ነገር የለም እንዴት ነው የሚታወቀው ቅርንጫፎቹ ላይ ጌታን የሚከተሉ ሰዎች ቅርዝዝ ብለው ጌታ ደስ ያሰኛል ጌታ ጋር ሀዘን የለም ምናምን ብንል ፌክ ነው የሚሆን ቲያትር ነው የሚሆን ቲያትር ነው የሚሆን አዳዲስ ሰዎች በጣም ደስተኝነታቸው የሚመጣባቸው ወደ ጸሎት ቤት ሲመጡ ነው ጸሎት ቤት ሲመጡ እዚህ አለ ረ ጌታ ባት ጌታ ኖ የትም ቦታ ላይ ስንሄድ የትም ቦታ ላይ ስንሆን ይኸውላችሁ በጣም ቀላል ምሳሌ ልንገራችሁ ከወይኑ ግንድ ጋር ቀጥተኛ ግንኙነት የነበራቸው ሰዎች እነ ጳውሎስ ሁሌ ነው ማነሳው ይሄንን ነገር ቀጥተኛ የሆነ ግንኙነት የነበራቸው እነ ጳውሎስ ፊልጵስዩስ ከተማ ሲገቡ ድንጋይ ነው የወረደባቸው ዱላ ነው የወረደባቸው ስብርብራቸው ነው የወጣው እስር ቤት ውስጥ ሲገቡ በላያቸው ላይ የወረደው ዱላ ሕያው ግንኙነቱን አላቋረጠውም እኔ ወንድሞችና እህቶች ምናልባት መክፈል ያልቻል ነው ቢል ሕያው ግንኙነቱን አቋርጦብን ይሆን ኢንሹራንስ የነገረን ማስጠንቀቂያ ሶስት ያልከፈልክም ልንወስደው ነው ምናምን ስላሉን ዝም ብለን ቤቱን ሊወስዱት ይችላል ከእግዚአብሔር ጋር ያለንን ግንኙነት ግን ምን ሊያረጉት አይችሉም ሊወስዱት አይችሉም ወደ ሐኪም ሄዳችሁ እንትን አለብሽ እንትን አለብህ ምናምን ምናምን ብሉ ያደር ማአት ነግሯችሁ አው እንትን አለ በቃ ብላችሁ ያዘናችሁ ሰው ይትኖር ይሆን ሊነግሯችሁ ይችላሉ ያም ነገር ሊኖር ይችላል ነገር ግን ህያው የሆነ ግንኙነት ካለ ከእግዚአብሔር ጋር ያ ያለ በእናንተ ውስጥ ደስታ ይሰራል አሜን አሜን ደስታ
ሰይጣን መቋቋም ክርስቲና የሚባለው ነገር ይሄን ይውላክ ዘመዶች መጽሐፍ ቅዱስ የሚነግረን ክርስቲና የሚባለው ነገር ይሄ ጳውሎስ ለዚህ ነው እንዲብሎ የተናገረው እኛ የምንመላለሰው የሚታየውን በማየት አይደለም ታዲያ በእምነት ነው እኛ የምንመላለሰው ማይታይ ነገር ይያያል የሚታየው በጣም የሚያስፈራ የሚታየው በጣም የሚያሳዝን የሚታየው በጣም ዲፕረስድ የሚያደርግ ነው ኦ የማይታየውስ ያድናል ኢየሱስ የማይታየው ሰላም ነው የማይታየው ረፍት ነው የት አለ ባንተ መንፈስ ውስጥ ያ አብስም ለዘላለም ይባረክ ይሄ ነው ሕያው ግንኙነት የሚባለው ከእግዚአብሔር ጋር ኢንካውንተር ስናደርግ እንደዚህ ነው ስንገናኝ ማለት ነው ምን ማለት እንደሆነ ገብቷችኋል ከእግዚአብሔር ጋር ሕያው ግንኙነት ማድረግ ማለት አንድ ይሄ ኤሌክትሪክ ኃይል ያለበትን ሽቦ አሁን ልጬ ማለት ነው ሳይጠፋ ስዊች ሳይደረግ የተሸከመው ከረንት ላው ላይ እንዳለ በጃቹ ስትይዙት ሽቦው ላይ የነበረው ነገር በሙሉ ወደ ማን ውስጥ ነው የሚገባው አውሩኝ ባካችሁ ወደ ማን ውስጥ ነው የሚገባው ወደኛ ውስጥ ከዚያ በኋላ እኛ ምን ፈልገው ነገር አይደለም የሚሆነው ያድናል ኢየሱስ ከዚያ በኋላ እኛ ምናስበው እኛ ምን ፈራው እኛ ምን ፈልገው ምን አይደለም የሚሆነው ያ ወደ ውስጣችን እየገባ ያለው ያድናል ያ አብ ልጅ ለዘላለም ከእግዚአብሔር ጋራ ሕያው ግንኙነት This is Christianity ከእግዚአብሔር ጋር ሕያው የሆነ ግንኙነት እግዚአብሔርን ስንነካው ስንይዘው ኢንካውንተር ስናረክ ከእግዚአብሔር ጋር የእግዚአብሔር ነገር በሙሉ ወደዚህ ፍሎው ያረጋል ያአብ ስም ለዘላለም ይባረክ ያ እኛ ውስጥ እዚህ ለምምድ ውስጥ የሌለውን ቅርንጫፍ አብ ቆርጦ ይጥለዋል ይላል ከባድ ነገር ነው ሰዎች ቆርጦ ያስወግደዋል ከዚህ ከእግዚአብሔር ጋራ እንዲህ አይነት ጠንካራ ግንኙነት እንዴት ነው ሊደረግ የሚቻለው በኔ ስራ ኖ በኔ ጽድቅ ኖ በኔ ገንዘብ ኖ ታዲያ በምንድን ነው እሱ የሚሆነው በእምነት በሚገኝ ጽድቅ አሜን በእምነት የሚገኘው ጽድቅ ይሄንን በህይወታችን ያደርጋል ለምን ሰዎች በእምነት የእግዚአብሔርን ጽድቅ ሲካፈሉ የመጀመሪያው ከእግዚአብሔር ጋራ ሰላም ይሆናል መጽሐፉ ምን ብሎ ይናገራል በእምነት ከጸደቅን አሁን ከእግዚአብሔር ጋራ ሰላም አለን ምን ማለት ነው እኛና እግዚአብሔር መካከል ጠብ የሚባል ነገር የለም እኛና እግዚአብሔር መካከል እኛንና እግዚአብሔርን የሚያለያይ ነገር የለም እኛ ያለንበት ቦታ ሁሉ ማን አለ እግዚአብሔር አለ እኛ የሄድንበት ሰፈር ሁሉ ማን አለ እግዚአብሔር አለ እኛ የገባንበት ሰፈር ሁሉ ማን አለ እግዚአብሔር አለ ለዚህ ነው መጽሐፉ ሲናገር ከአንቺ የሚወለደው ልጅ ስሙ እንደዚህ ይባላል ማን አማኑኤል ምን ማለት ነው እግዚአብሔር ከማ ጋር ከኛ ጋር እግዚአብሔር ከማ ጋር ከኛ ጋር የኔ ወንድሞችና እህቶች አስባችሁታል እግዚአብሔር ከኛ ጋር ማለት እግዚአብሔር እጃችንን ይዞ ከኛ ጋር አንዳንድ ሰዎች ጌታ እንደዚህ እጃችን ይዞ ኖ እግዚአብሔር በዚህ ውስጥ ያድናል ኢየሱስ እግዚአብሔር በዚህ ማንነት ውስጥ እየሰማችሁ ነው እናንተ ሰዎች ከእግዚአብሔር ጋር ሰላም አለን በጽድቅ በእምነት የሚገኘው ጽድቅ ከእግዚአብሔር ጋር ሰላም ፈጥሮልናል ስንል ምን ማለታችን ነው እግዚአብሔር በእኛ ውስጥ አለ እኛ ስንሄድ ማን ይሄዳል እግዚአብሔር ይሄዳል እኛ ስንነካ ማን ይነካል እግዚአብሔር ይነካል ያድናል ኢየሱስ ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል በእነሱ ውስጥ እኖራለሁ በእነሱ ደግሞ ምን አረጋለሁ እመላለሳለሁ በእነሱ ውስጥ እኖራለሁ I will dwell in them and walk among them በነሱ ውስጥ እኖራለሁ ኦ እግዚአብሔር የሆነ ቦታ መሄድ ቢፈልግ በማን ይሄዳል ባንተ እግዚአብሔር የሆነ ቦታ መግባት ቢፈልግ በማን ይገባል ባንተ ለምን በእምነት በተገኘው ጽድቅ ከእግዚአብሔር ጋር ሰላም ነን አንድ ሰው አሜን ይበል እስቲ ከእግዚአብሔር ጋር ዋው ክርስትና መጽሐፉ የሚያስተምረው እውነት ስለዚህ እኔ ስናገር እግዚአብሔር ይናገራል እኔ ስነካ እግዚአብሔር ይነካል አይ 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 አይ
የእግዚአብሔር ሰው ያሰኘን ይሄ ነው ሰምታችኋል ቅዱሳን ቤተ መቅደስ ያሰኘን ይሄ ነው በእምነት የተሆነ የተገኘው ጽድቅ ከእግዚአብሔር ጋር ሰላም ስላደረገን ያው የሆነ ግንኙነት ከእግዚአብሔር ጋር አለን አንድ ይሄ በእምነት የተገኘው ጽድቅ በጣም የሚገርም ነገር ይናገራል ጳውሎስ አሁን ወደ ቆምንበት ጸጋ አሁን ወደ ቆምንበት ጸጋ በእምነት እንድንገባ አድርጎናል ይላል የት እንደቆምን ልንገራችሁ አሁን ስሙኝ በጣም ብዙ ሰዎች የት ነው ያለው ሲባሉ አሜሪካ አሜሪካ የት ነው ያለው ሲባሉ አፍሪካ የት ነው ያለው ካናዳ የት ነው ያለው አውሮፓ የት ነው የምትኖረው እንደዚህ አይነት ሰፈር የት ነው ቤት እንደዚህ አይነት ቦታ የት ነው የምትሰራው እንደዚህ አይነት ቦታ ሰው ይሄንን ብቻ ነው የሚያውቀው ክርስቲያን ሁሉ በዚህ ነው የሚመላለሰው መጽሐፉ ምን እንደሚል ተመልከቱ ቁጥር 5 እዩ ማነው ቁጥር 2 በርሱ በኩል በምን በኩል በእምነት በተገኘው ጽድቅ በርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ይችላል ይላል የት ነው እሱ የገባ ነው ምን ውስጥ ነው እሱ የገባ ነው አሁን የቆምንበት ቦታ የት ነው? ይሄንን ዕብራውያን ጻፊ ነው በግልጽ የነገረን። ዕብራውያን መጽሐፍ እንደዚህ ብሎ ይናገራል። ኢየሱስ ክርስቶስ ክፍሉን እናንብብ ስሜት እንዲሰጥ በደንብ ሃሌሉያ ራፍ 9 ራፍ 3 እንግዲህ የሰማያዊ ነገሮች ምሳሌ የሆኑት በእነዚህ ነገሮች ሊነጹ የግድ ነበር በሰማያት ያሉት ነገሮች ግን ከዚህ በሚበልጥ መስዋዕት ይነጻሉ ካለ በኋላ ተመልከቱ እንደብል ክርስቶስ የእውነተኛይቱ ድንኳን ምሳሌ ወደ ሆነችውና በሰው እጅ ወደ ተሰራችው መቅደስ አልገባም ይላል ክርስቶስ በምድር ላይ ወደ ነበረችው በብሉይ ኪዳን ማለት ነው እግዚአብሔር ወደ ተገኘባት እግዚአብሔር ወደ ወረደባት ወደዚያች ወደምትፈርሰው መቅደስ አልገባም በእጅ ወደ ተሰራችው ወደዛ አልገባም የብሉይ ኪዳን ታቦት ወደ ነበረባት ወደዚያ መቅደስ አልገባም ለምን ያ በሙሉ ጥላ ነበር ያ በሙሉ ምሳሌ ነበር አለፈ አሁን እግዚአብሔር በታቦት አይደለም በልጁ ተገልጧል ጾና ማን በሉሴ ብዙ ሰዎች እግዚአብሔርን በቅርጻ ቅርጽ ይፈልጉታል ነው መጽሐፍ ቅዱስ እንደዚህ ይላል እግዚአብሔር ራሱ በልጁ ገለጠ ከዛ ተመልከቱ ምን እንደሚል እግዚአብሔር ቃል ክርስቶስ የእውነተኛ አይቱ ድንኳን ምሳሌ ወደ ሆነችውና በሰው እጅ ወደ ተሰራችው መቅደስ አልገባም ነገር ግን አሁን ስለኛ በእግዚአብሔር ፊት ይታይ ዘንድ አንድ ሰው እስቲ ጮሆ አሜን አሁን ስለኛ በእግዚአብሔር ፊት ይታይ ዘንድ የት ነው እሱ የገባ ነው ወደ እግዚአብሔር ፊት ያአብ ስም ለዘላለም ይቀደስ ወደ እግዚአብሔር ፕሬዘንስ ወደ እግዚአብሔር መገኘት ወደ እግዚአብሔር ሐልወት ስንዘምር ምናምን ስንጸልይ አይደለም የገባ ነው ክርስቶስ ሲገባ እና የት ነው የምትኖረው በእግዚአብሔር መገኘት አሜን በሉ ባካችሁ በእግዚአብሔር ሐልወት come on ወይ ሃይ ታውቃላችሁ እዚያ የህይወት ስርዓት ውስጥ ስትገቡ ዘፍጥረት ምዕራፍ 2ን መለማመድ ትጀምራላችሁ በእምነት የተገኘው ጽድቅ ይላል በእምነት ከተገኘው ጽድቅ የተነሳ አሁን በጸጋ ምንም ሳንሰራ እንዲሁ ወደ ቆምንበት ወደ እግዚአብሔር መገኘት ገብተናል ብሎ እግዚአብሔር ቃል ይናገራል ወደ እግዚአብሔር መገኘት ገብተናል ይላል በእምነት የተገኘው ጽድቅ የእግዚአብሔርን ክብር የመካፈል ተስፋ ወደ ህይወታችን አመጣል የማንን ክብር የእግዚአብሔርን ክብር ማን ነው እሱ የእግዚአብሔር ክብር ምንድነው እሱ የእግዚአብሔር ክብር በብሉይ ኪዳን የሰለሞን ቤተ መቅደስ ተሰርቶ አለቀ ተሰርቶ ካለቀ በኋላ ካህናቱ አገልግሎት ከመጀመራቸው በፊት ስርዓቱ ሊካሄድ ይያለ ተሰርቶ ባለቀው ቤተ መቅደስ ውስጥ የእግዚአብሔር ደመና መጥቶ ገባበት
እግዚአብሔር መጥቶ አደረበት እዚያ መቅደስ ውስጥ የእግዚአብሔር ክብር በደመና መጥቶ ገባበት ለዚህ ነው አሁን ድረስ ሰዎች ኢየሩሳሌም ይሄዱ የሚጸልዩት ለዚህ ነው አይሁዳውያን የትም ቢበተኑ ፊታቸውን ወደ ኢየሩሳሌም እግዚአብሔር የታለ ብለው ስለሚያምኑ እዚያ ቤተ መቅደስ ጋር እዚያ ተገኝቷል ብለው ስለሚያምኑ ያ ቤተ መቅደስ ፈርሷል የለም ታቦቱም የለም ደመናውም የለም ታዲያ ምንድነው እግዚአብሔር ክብር ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ብሎ ይናገራል ቃል ስጋ ሆነ ጸጋንና ውነትን ተሞልቶ በእኛ አደረ አንድ ልጅም በአባቱ ዘንድ ያለውን ክብሩን አሜን በሉሲ አሁን አንተ ውስጥ ያለው የተካፈልከው የእግዚአብሔር ክብር ደመና ሳይሆን የአብ ልጅ ክርስቶስ ነው የአብ ልጅ ክርስቶስ ይሄንን የመካፈል በእምነት የመካፈል ተስፋ ስለዚህ ደስታችን የሚመነጨው ይሄንን ተስፋ ከመካፈል ነው ተመልከቱ ራፍ 5 ንመለስና አብራውያን ምን እንደሚል እዩ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን በርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ይችላልና የእግዚአብሔርንም ክብር ሎርድ ጂሰስ የእግዚአብሔርንም ክብር ተስፋ በማድረግ ሐሴት ወይም ደስታ ደስ ይላል ሰይጣን ገንዘብ ሊወስድባችሁ ይችላል ስራ ሊወስድባችሁ ይችላል ሌባ ስለሆነ ብዙ ነገር ሊሰርቃችሁ ይችላል አንድ ነገር ግን ከናንተ ውስጥ መውሰድ አይችልም አንድ ነገር ከናንተ ውስጥ አውጥቶ መውሰድ በጭራሽ አይችልም ምንድነው እሱ የማይችለው የተካፈልከው እግዚአብሔርን ክብር ካንተ ውስጥ አውጥቶ መውሰድ አይችልም ስለዚህ ማአት ነገሮች ተወስደው ማአት ነገሮች ጠፍተው በዚያ ክብር ምክንያት ሰይጣን ጤንነታችንን ሰርቆ አስለቀሰዋለሁ ሲል በዛ ክብር ምክንያት ደስታ ሰይጣን ገንዘባችንን ዘርፎ አስለቀሰዋለሁ ሲል በዚያ ክብር ምክንያት አንድ ሰው አሜን ይበልስ አቤት ክርስትና አቤት ክርስትና በዚህ የህይወት ስርዓት ልክ ስንኖር ሰይጣንም ይቸገርብናል ሰዎችም ይቸገሩብናል ከዚህ ነው ጳውሎስ ሲናገር እኛ እንደማንኛውም ሰው በዚህ ዓለም ላይ ብንመላለስም እንደማንኛውም ሰው አንዋጋም አለ እንዴት ብሎ ሲጠይቁት የኛ እቃ ጦር መንፈሳዊ ነው ከሰው መረዳት ከሰው ጭንቅላት ከሰው ዕውቀት ውጪ ነው ዋው ክርስትና ወንድሞቼና አጦቼ ሃይማኖት አይደለም በጭራሽ ህይወት ነው ምን አይነት ህይወት የደስታ ህይወት ምን ብነውስ የሚያስደስተኝ የእግዚአብሔር የክብር ተስፋ አሜን በልባክን የታለ እኔ ውስጥ ሰይጣን ሊወስደው አይችልም ሳይል ሊወስድ ይችላል የሆነ ነገር ሊወስድ ይችላል የሆነ ነገር ሊወስድ የሆነ አንድ ነገር ግን በፍጹም ማውጣት አይችልም ምን ከተባለ የእግዚአብሔርን ክብር ያድናል ኢየሱስ እሱ የታለ እኔ ውስጥ ተናገሩ ከኔ ጋር የእግዚአብሔር ክብር በሉሲ የደስታ የመክንያት ነው ያድናል ኢየሱስ የእግዚአብሔር ክብር የእግዚአብሔር ክብር የሆነው ክርስቶስ ሃሌሉያ ዋው ሁለተኛው የደስታ አይነት በመከራ መደሰት ነው ይሄ ለዓለም አይገባት ለነገሩ እኛም አይገባንም ዓለም ብቻ አይደለችም በዓለም ብቻ እናሳብብም ይሄን ለምን ያላችሁኝ እንደሆነ በመከራ መደሰት ቢገባል በርግጠኝነት ምነግራችሁ ዛሬ ምን ኖሮን ህይወት አንኖር በጣም ብዙ ሰዎች የሚፈሩት ነገር ምንድነው ካላችሁ መከራ ኢንሹራንስ የገባ ነው ምን ፈርተን ነው መከራ ከታመም ከሆነ ነገር ከመጣ ነው ነገር ከመጣ አትሊስት መከራ ይከፈላል ማለት ነው እድር ምን አቋቁመው ለምንድነው መከራ በጣም ብዙ ነገሮች መከራ ፈርተን ምን አርቃቸው በጣም ብዙ ነገሮች አሉ። እንትና ሰይፍ አይደለንም ተማምነን ምን ኖር ሰዎች አይደለንም የሚያሳድዱ ነገሮች ብዙ ናቸው። ይሄ ስለገባው ሰይጣን አንዳንድ ነገሮች እየመጣ ግው እየሰጠ አንዳንድ ነገሮች እየመጣ ግው እየሰጠ ሀዘንተኛ ያደርጋል። በመከራ መደሰት ይቻላል ወይ? አዎ። በእምነት ከተገኘው ጽድቅ የተነሳ ወደኛ ህይወት የመጣ ነገር አለ። ቁጥር 4 ተመልከቱ እግዚአብሔር ቃል ምን እንደሚል ቁጥር 3
በዚህ ብቻ ሳይሆን በምን በእግዚአብሔር የክብር ተስፋ ብቻ ሳይሆን አሃ በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን በምን ሐሴት እናደርጋለን በመከራችን በተግዳሮታችን ሰይጣን ባዘጋጀልን የለቅሶ መድረክ ላይ ደስ ብሎን እንፍነቀነቃለን ብሎ ይናገራል ጳውሎስ ሰይጣን በደገሰው የሐዘን ድግስ ውስጥ ሰይጣን ባዘጋጀው ትልቅ የሐዘን ፌስቲቫል ውስጥ ተገኝተን በደስታ ያድናል ኢየሱስ በደስታ እሱ በእኛ ሊዝናና ማለት ነው ገብቷችኋል ፌስቲቫል የሚዘጋጀው ለመዝናናት አይደል እንዴ ትንሽ ፈታ ዘና እንዲሉ ሰዎች ለዚያ እሱ በጣም ብዙ መከራዎች ሲያዘጋጅ በእምነት የተገኘውን ጽድቅ ያገኙ ሰዎች ከደስታ ምንጭ ጋራ ያው ግንኙነት ስላላቸው በመከራ ውስጥ ሲያልፉ በመከራቸው መደሰት ይጀምራሉ መከራቸውን ኢንጆይ ያረጉታል እስያን ያቄል ጠቃቹ የኔው ለማሽናቶች ጌታን ማጥሰው የሆነ ነገር ሲያገኘው የሚያለቅስ ከሆነ እኛንም የሆነ ነገር ሲያገኘን ምናለቅስ ከሆነ ልዩነታችን እትጋን ያለ ምንም ይለየን እኛን እናነሱ እኛም የሆነ ነገር ሲደርስብን ያዙኝ ልቀቁኝ ወይኔ እናም ብረን ዝዝካ ዝርግፍካ እንደሱ የሆነ ነገር ሲያገኛቸው ደዛው ቆሆን ምን ልዩነታችን አስባችሁ ታለይ ነገር እኛን የሚለይ አንድ ነገር አለ በእምነት የተገኘውን እግዚአብሔርን ጽድቅ የተካፈልን ሰዎች ስለሆንን ምንም ውስጥ ብናልፍ የማይቋረጥ አንድ ደስታ አለኛ ውስጥ ስለዚህ መከራችንን ራሱ ለሐዘናችን የተዘጋጀውን ድግስ ራሱ እኛ ኢንጆይ ላይ እንደሰትበታል በዛ ሐሴት እናረጋለን ለምን እንደዛ የሚሆንበት ምክንያት እንደዚህ ነው ስሙኝ በጣም ይሄንን በጥንቃቄ ስሙ ምን እግራችሁ በጣም ምን ሰማቸው ትምህርቶች አሉ አሁን እንደዚህ ብለ ይነግሩናል ሰዎች አንተ እንዲህ አይነት ችግር በህይወት ያለፈ ከሆነ ያለው የሆነ መርገም አለብህ እንት የሆነ የቤተሰብህ የዘራንዘር የምናምን አለ ስለዚህ እሱ ነው አሁን እየተከታተለ እየተዋጋ ምናምን ይያለ እንትን ይገደል ይከተ እንትን ሊል እንትን ሊል ሲያ ይያለው እሱ ነው ስለዚህ አንተ በቃ ይሄ ነገር ከላይ ላይ ካልተሰበረ እንዴት አርገ ልስበረው ስትሉ ጾም ይሏቸው ትጾማላችሁ ጾማችሁ በኢየሱስ ምንም ብላጨርሳችሁ አላሁንም ያ ነገር አልሄደም ይሄ ነገር ቆይ ዘይት ነው ጎደለህና እኛ ዘይት ቀብተን እንጸልይላለን ዘይት አፍሰው ይጸልዩልና አንድ ሃሌሉያ ምናምን ብለን ስንጨርስ የለም አሁን አለ ያ ችግር ላይ ከዛ እንደዚህ ብለን እንናገራለን እኔ የሆነ መርገም ሳይኖርብኝ አይቀርም ሳይኖርብኝ አይቀርም እኔ በቃ የሆነ መርገም ላይ ላይ አለ ይሄም ይመጣብኝ መከራ ሁሉ ምንጩ መርገም ነው ለምን እኛ የምናቀው ልክ እንዳሮጌው ሰው ክርስትና ማለት በቃ በጥሩ መንገድ ላይ መሄድ እንጂ በመስቀል ላይ መሄድ አይደለም እኛ የምናቀው የተማርነው እሱ ከዚያ ደግሞ ሌላ ነገር ይነገረናል ሰይጣን ኃይለኛ ስለሆነ በቃ እየጨፈለቀ ነው እየገደለ ነው እንበራለን አቤት ሰይጣንን አግዝፎም ይኸው ሰይጣን ማለት ይሉናል ሰዎች ይኸው ሰይጣን ማለት ከባድ ከባድ በጣም አደገኛ መንፈስ ምናምን ብለው እኔ በ21ኛው ክፍለ ዘመን አዲስ ሰይጣን የለም መጽሐፍ የነገረኝ ሰይጣን የተጣለ ሰይጣን ነው ንገሩ አጠቅባችሁ ለሰ ሰይጣን የተጣለ ነው በሉና ንገሩት አዲስ ሰይጣን የለም በሉት መጽሐፍ እኮ የሚያወራ ይሄን ነው የሞት ኃይል የሆነውን ዲያብሎስን አብራውያን መጽሐፍ ምዕራፍ 2 ቁጥር 14 የሞት ኃይል የሆነውን ዲያብሎስን በሞቱ ማን የአብ ልጅ ኢየሱስ ምን አደረገላል ደመሰሰው የአብ ስም ለዘላለም የተቀደሰ ይሁን ኢየሱስ ሲሞት ሰይጣን ፓራላይዝድ ሆኗል ያድናል የአብ ልጅ ሽባ ሰይጣን ተፈራላችሁ በርዳታ የሚኖር ማን ይረዳው ሰው ሰይጣን ሰውን ካላገኘ ምንም ነገር ማረጋ አይችልም ደግሜ ነግራቸዋለሁ
ሰይጣን ያለ ሰው ምንም ነገር ማረጋ አይችልም የኔ አምላክ እግዚአብሔር ብቻው ጮና አሜን በልባክህ እውላክ ሰይጣን ሰው ካረዳው የሆነ ነገር ካላገኘ ምንም ነገር ማረጋ አይችልም ለምን ፓራላይዝድ ነው እሚረዳ ዊልቸሩንም ይገፋለት ማለት ይፈልጋል በዙፋኑ ተቀምጦ ማንንም ሳይረዳው የሚሰራ ለዘላለም ስሙ የተባረከ ይሁን የደስታ ሁሉ ምንጭ የሆነ እግዚአብሔር እሱ ያንቺ አምላክ ነው እሱ ያንተ አምላክ ነው እሱ አንተ ውስጥ አድሮብሃል ዛሬ ሰይጣንን ከተቀመጠበት አውርደን ታሽ ማስቀመጥ አለብን አንዳንዶቻችን ጭንቅላት ውስጥ በቃ ተቀም ሰይጣን በእንትንጋ በሮ በእንትንጋ ገብቶ በእንትንጋ የተጣለ ሰይጣን ነው ንገሩ አጠገባችሁ ላለ ሰው ሰይጣን ተጥሏል በሉት ኢየሱስ ከሞት ተነስተዋል በሉት እግዚአብሔር በዙፋኑ ላይ አለ በሉት እግዚአብሔር በአንተ ውስጥ አለ በሉት ያመነ ሰው አሜን ይበል እስኪ ምን ልንገራችሁ የኔ ወንድሞች እናቶች መጽሐፍ የሚለው ይሄን ነው ኦኬ ሰይጣን እኔን ስላሸነፈ አይደለም ማለት ነው በላይ ላይ መከራ የሚያመጣው የተለያዩ ነገሮች የሚያልፉት በህይወቴ ሰይጣን ከኔ ይልቅ ጉልበተኛ ሆኖ ሰይጣን ከኔ ይልቅ ስልጣን ኖሮት ሰይጣን ከኔ ይልቅ አቅም ኖሮት አይደለም ይልቁንም ስለኔ ነው መጽሐፍ ቅዱስ የሚናገረው እባቡንና ጊንጡን ትረግጡ ዘንድ በክፉ ኃይል ሁሉ ላይ ምን አደረኳችሁ ስልጣንን ምን አረኳችሁ ሰጠዋችሁ አለ ያ ስልጣን እናንተ ጋር ዘመዶቼ የማሰር የመፍታት የመግደል ስልጣን ያለው ፖሊስ ሰው ባገኘው ቁጥር ይገርማል እዚህ ሰፈር አንድ አደገኛ ዱርያ አለ አደገኛ ዱርያ እያለ ቢያወራ ጤነኛ ሰው ይገርም ሰው ያን አደገኛ ዱርያ ምን ማድረግ ይችላል ወስዶ አስሮ መግደል ይችላል በቃ ለቀ አንተ ውስጥ ስላንተ የተጻፈው እውነት ይሄ ነው ተዋጋኝ ልትል ሳይሆን ልትዋጋው ያድናል ኢየሱስ ለምን ከተባለ የእግዚአብሔር ልጅ ክርስቶስ totally ትንሽ ነገር አስቀርቶ እንዳይመስላችሁ ሰይጣንን የደመሰሰው ወይም የሰይጣንን ጉልበት የሰበረው ኢየሱስ ላንዴና ለመጨረሻ ጊዜ ለዘላለም ጉልበቱ ተሰብሯል ምንም ማረግ አይችልም ምንም ስለዚህ ሰው ይፈልጋል ሚረዳው ይፈልጋል ማስረጃ ልስጣችሁ ለአንዳንዶች ምን ማለቱ ነው ታሪኩ ዛሬ ደግሞ እንዴት ነው ሰይጣን ምንም ማረገው ዓለምን ሁሉ እንዲያተራመስ ምንም ማረግ አይችልም መጽሐፍ ቅዱስ ነው የሚለው ማስረጃ ልስጥ ስሙ ኢየሱስ ክርስቶስ በዚህ ምድር ባገለገለ ጊዜ አንድ መቃብር ጋር የሚኖር አንድ ሰው አገኘ ሌጊዮን የሚባሉ ሰራዊት የሆኑ መናፍስቶች ውስጥ ገብተው የሚኖሩበት ከዛ ሲያዩት ጌታ ኢየሱስ እንዲያሉ አንተ የእግዚአብሔር ልጅ አቤት ጊዜው ሳይደርስ ልታጠፋን መጣህ አሉት አዎ ምንም አሁን የምጠፉበት ጊዜ ነው ከዛ ልመና ለመኑት እባክህ ካሶጣን ከሰውየውስ ካሶጣን መድረሻ የለንም መርገጫ የለንም ብቻችንን መኖር አንችልም ሰውየውስ እንዳንገባ ከልክለናል ቢያንስ እሪያ ፍቀድልን አሉት ቢያንስ እሪያ ፍቀድልን ልብ ብላችሁ ስሙ ሰይጣን አካል ካላገኘ በስተቀር የሚጠቀምበት ካላገኘ በስተቀር በራሱ ምንም ነገር ማድረግ አይችልም እግዚአብሔር ብቻ ነው በራሱ አንድ ነገር ማድረግ የሚችለው ጻፍ ቅዱስ እንደም ያስተምሩ ይሄን አስተሳሰብ ማስተካከል ይጠይቃል መጀመሪያ ስለዚህ በህይወቴ የሚያልፉ ነገሮች በመከራ እንደሰታለን የሚለው መጽሐፉ ለምንድን ነው እሱ በህይወታችን የሚያልፉ ነገሮች ሰይጣን ስለቻለ ላይ አምጥቶ የዘረገፋቸው ሳይሆኑ አላማ ያላቸው ስለሆኑ ነው በመከራ ስናልፍ ህይወታችን ይሰራል ይላል ጳውሎስ ተመልከቱ እግዚአብሔር ቃል ምን እንደሚል ራፍ 5 በመከራ ቁጥር 4 እንደዚህ ብሎ ይናገራል ምክንያቱም መከራ ትግስትን እንደሚያስገኝ እናውቃለን ትግስት ጽናት የተፈተነ ባህሪ ተስፋን ያ የተሰራ ማንነት የሚወጣው ያ የተካፈልነው ህያው ማንነት የሚገለጠው በቻሌንጅ ውስጥ ስናልፍ ስለዚህ ቻሌንጆቻችንን
እየተዝናናን ባጭ እየተደሰተን ባጭ እናልፋለን ለምን የኛ የደስታ ምንጭ እዚህ መሬት ላይ የሚፈትኑ ነገሮች ሳይሆኑ የደስታችን ምንጭ በእምነት ከተቀበልነው ጽድቅ የተነሳ ከሰማይ የሚመጣ ነው አሜን በመከራችን የምንደሰትበት ሁለተኛው ምክንያት በህይወታችን የሚያልፍ መከራ የእግዚአብሔርን ፍቅር በመንፈስ ቅዱስ አማካኝነት እንዴት እንደተካፈልነው እንዴት እንደምንለማመደው የሚታይበት መንገድ ነው ዘማሪው እንደዚህ ብሎ ዘምሯል መከራ ሳይመጣ ወድሃለሁ ብዬ ምንብል ብዘምር ጥንት የተዘመረ መዝሙር ነው ወድሃለሁ ብዬ ብዘምር መከራ ሲመጣ ግን ብሎ ተናገረ እግዚአብሔርን በሰላሙ ጊዜ ሰው ሁሉ ተወደዋል ለሚባል አዎ ወደዋል ጌታ ኢየሱስ ጌታ ነው ጌታዬ ነው ሃሌሉያ ጌታ ይባረክ ላሉ ሰዎች ነገር ግን እግዚአብሔርን መውደዳችን የእግዚአብሔር ፍቅር በእኔና በእናንተ ውስጥ መኖሩ የሚረጋገጠው በመከራ ውስጥ ስናል በቻሌንጅ ውስጥ ስናል ያን እግዚአብሔርን ፍቅር እንለማመደዋለን ያን እግዚአብሔርን ፍቅር ኤክሰርሳይዝ እናደርጋለን ተመልከቱ እግዚአብሔር ቃል ምን እንደሚል ይህም ተስፋ ለእፍረት አይዳርገንም ለምን እግዚአብሔር በሰጠን በመንፈስ ቅዱስ አማካኝነት ፍቅሩ በልባችን ውስጥ ፈሷል የማን ፍቅር የእግዚአብሔር ፍቅር ምን አይነት ፍቅር ዋው ይሄ በመከራ ውስጥ ስናልፍ መከራን ኢንጆይ የምናረግበት ፍቅር ዝም ብሎ ጌታ ይወደኛል ምናምን የምንለው ፍቅር አይደለም መጽሐፉ ምን እንደሚል ተመልከቱ ለደካሞ ገና ደካሞች ሳለን ክርስቶስ ስለ ኃጢያታችን ሞተ ለደግ ሰው የሚሞት ምናልባት ይገኝ ይሆናል ለጻድቅ ግን የሚሞት ምን ማለት ነው ከህያው ምንጭ ጋር ከደስታ የህያው ምንጭ ጋር ለመሞት የሚችል ግን የለም ለደግ ሰው ውለታ ይዞት የሚሞት ሰው ሊገኝ ይችላል እኛ በበደላችን በኃጢያታችን ሙታን ሳለን ለኃጢያታችን የአብ ልጅ ኢየሱስ ሞተ በዚህ እግዚአብሔር ፍቅሩን ምን አደረገ ይላል ገለጠ እግዚአብሔር አንተን ለመውደዱ ማስረጃው ዛሬ የተመለሱልህ ጥቃቅን የጸሎት ረሶች አይደሉም ተመልከቱ እግዚአብሔር ቃል ምን እንደሚል ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢያተኞች ሞቷልና ለጻድቅ የሚሞት ሰው ማግኘት አይቻልም በጣም ያዳግታል ይላል ለምን ሁሉ ኃጢያት ሰርተዋል የእግዚአብሔር ክብር ጎሏቸዋል ያለ ጽድቅ ከህያው ምንጭ ጋር ከደስታ ምንጭ ጋር መገናኘት አይቻልም ነገር ግን ስለ መልካም ሰው ሊሞት የሚደፍር ምናልባት ይገኝ ይሆናል ነገር ግን ገና ኃጢያተኞች ሳለን ክርስቶስ ስለኛ ሞተ ክርስቶስ ስለማን ሞተ ክርስቶስ ስለማ ሞተ ክርስቶስ ስለማ ሞተ ስለኔ በሉ ስለኛ አትበሉ ስለማ ሞተ ይሄ የጅምላ ንግግር የጅምላ ኑሮ የጅምላ ህይወት ይብቃ ነው እርግጠኛ ሁን ክርስቶስ ላንተ ሞቷል ክርስቶስ ላንቺ ሞቷል ክርስቶስ ሞተ እና ክርስቶስ ሲሞት ምን ሆነ? ኦ እግዚአብሔር ቃል እንደሚል ተመልከቱ። ነገር ግን ገና ኃጢያተኞች ሳለን ክርስቶስ ለኛ ሞተ። ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ክርስቶስ ለኛ የሞተበትን ያንን ፍቅር በመንፈስ ቅዱስ አማካኝነት በልባችን ስላፈሰሰው ያንን ፍቅር የምንለማመድበት መንገድ ቻሌንጅ ነው። ችግር ነው። መከራ ነው የመስቀል መንገድ በዚያ ውስጥ ስናልፍ ያ የጌታ ፍቅር ስለሚይዘን ያ የጌታን ፍቅር ስለምንለማመድ በመከራችን ሐሴት እናደርጋለን አባቶቻችን እንደዚህ ነው ኖርት ተይዘው ለወንጌል ንስቀላችሁ ሲሉ ወደ ላይ እንዳትሰቅሉን እሱ የክብር ሞት ነው ንስቀላችሁ አን ስንቶቻችን እንሰቀል ይሆን ዛሬ ልስቀላችሁ የሚል ሰው ቢመጣ እንኳን ልስቀላችሁ የሚል ሰው መጥቶ ይሄ ኃጢያት ነው ተው ስንባል ይከብዳል ባለው አይኖስ አባቶች በዚህ ፍቅር ተይዘው ስለነበረ እንሰቅላሃለን ስለ ኢየሱስ ይሏች ወደ ላይ እንዳትሰቅሉኝ ታዲያ ወሬታች ወል እንዴት እንድስቀል ወደ ታች ስቀሉኝና እሳት ደሞ አንድዱ ከስር ለምን የእግዚአብሔር ፍቅር አሜን በሉ ባካችሁ የእግዚአብሔር ፍቅር አቤት መከራን ኢንጆይ ማረክ በመከራ መደሰት ኢየሱስ ክርስቲያን መስቀል ላይ መሆኑ አለመሆኑ እሳት መንደዱ አለመንደዱ የጴጥሮስ
ጲላጦስን ደስታ አይነካው ለምን ካላችሁ ሰውየው መስቀልም ላይ ሲሆን ሰውየው በመሬትም ሲሄድ ሰውየው ደናቤትም ውስጥ ሲኖር የደስታው ምንጭ ማን ነው በእምነት ከተቀበለው ጽድቅ የተነሳ የደስታ ሁሉ ምንጭ ሆነ እግዚአብሔር ጋር ሕያው ግንኙነት አለው አሜን አሜን ሶስተኛው በራሱ በእግዚአብሔር መደሰት ነው በማን መደሰት የምርስት የኔ ወንድሞች እናቶች በእግዚአብሔር ደስ ይለና በእግዚአብሔር ብቻ በቃ በእግዚአብሔር ብቻ ሰሞኑን አዲስ ዘማሪ ስትዘምር የሰማሁት መስሎ በጣም ውስጤ ነክቶታል እንደዚህ ብላ ዘመረች ብታደርግ ባታደርግ ብትሰጥ ባትሰጥ ትኖራለች አትኖሮ ማላቅም ቀኔዋ ግን ተመችቶኛል እኔ እንደዚህ ብላ ነው የተናገረችው ብታደርግ ባታደርግ ብትሰጥ ባትሰጥ የኔና ያንተ የግንኙነት ምክንያት የምትሰጠኝ ምናምን አይደል አንተ ራስህ ነህ አለች ይገርም ነገር እኮ ነው እኔና አንተ በፍቅር ነው የተያያዝነው በማን ደስ መሰኘት በእግዚአብሔር ብቻ እግዚአብሔር በሚባለው አምላክ ብቻ መደሰት ኦ እግዚአብሔር በሚባለው አምላክ ሰው እንዴት ሊደሰት ይችላል ካላችሁ የመጀመሪያው ነገር በእግዚአብሔር ለመደሰት ስለ ክርስቶስ ደም መረዳት ይጠይቃል አንዳንዶቻችን የተደመሰሰልን የኃጢአት ዕዳ በበረኪና የሚነጻም ይመስልን ሰዎች አለን ምንም ስሜት አይሰጠንም የኃጢያት ይቅርታ ስለመቀበላችን ምንም ደንታ አይሰጠንም በቃ ጌታን መምንከተለው አላ አይደል በቃ ቤተሰብ እንትን ሚስቶቻችን ባሎቻችን እንትን ብለው ምናማላ ጥሩ ሰው ነው በቃ እንደዚህ ነው ምን ሄደው ገብቷቸዋል የተከፈለልን የኃጢያት ዕዳ ዋጋው የኢየሱስ ደም እኛ የጸደቅንበት ህጋዊ ተደርገን የተቆጠርንበት እግዚአብሔር ልጁን ክርስቶስ ታማችሁ ሆስፒታል ብትገቡ ሰው የተወሰነ ገንዘብ ነው የሚያዋጣላችሁ በቃ ማድረግ የምችለው ይሄን ነው የሚለው በኃጢአት ምክንያት እያቃሰትን ወደ ሲኦል ስንሄድ አብ አንድ ነገር አደረገ ልጁ ለኔና ለናንተ እንዲታረድ ደሙ ቀራኔው እንዲፈስ ያድናል ኢየሱስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል ያነጻል የነጻ ሰው አለ እዚህ ቤት አሜን የነጻ ሰው አለ እዚህ ቤት ለኢየሱስ ደም ክብር አምጡ ባካችሁ ዎ ዎ እግዚአብሔር ባይኖር ማን ነበር ይሄንን ደም የሚያፈሰው እስቲ አስቡ ይሄንን ከኃጢአት የሚያነጻ ደም እኔና እናንተን የሚያጸድቅ ደም እግዚአብሔር ልጁን ባይልክ ኬት እናመጣዋለን ወደ ሰማይ ብንወጣ የለ ገዳም ብንገባ የለ ብንጾም ብንጸልይ የለ ኬት ይመጣል ይሄ ደም የአብ ልጅ ደም ነው ከኃጢአት ሁሉ ምንም የሚያደርግ የሚያነጻ ኦ በእግዚአብሔር ለምን ደስ ይልሃል ከተባልን በእግዚአብሔር ደስ የሚለኝ በኃጢአት ምክንያት ላልጠየቅ የእግዚአብሔር ቁጣ በኔ ላይ ላይነድ እግዚአብሔር ልጁን በመስቀል ሰጥቶ ኃጢአቴን በሙሉ ደመሰሰው ስለዚህ ምንም አልደክምም አሁን ከደሙ የተነሳ በነጻነት መኖር ያድናል ኢየሱስ በልጁ ሞት በኩል አሃሃሃ ስሙ በልጁ በክርስቶስ ሞት በኩል የእግዚአብሔር ህይወት ወደኛ መጣ አሜን አሜን በእግዚአብሔር ደስ የሚለን ሌላው ምክንያት ተመልከቱ የእግዚአብሔር ቃል ምን እንደሚል አሁን በደሙ ከጸደቅን ይልቁንማ ከርሱ ጋራ በማን በርሱ በኩል ከእግዚአብሔር ቁጣ እንዴት አንድን የሚልና የእግዚአብሔር ጠላቶች ሳለን በልጁ ሞት ከርሱ ጋር ከታረቅን እርቅ ካገኘን በኋላ በህይወቱማ እስቲ በህይወቱማ በሉ በማን ህይወት በእግዚአብሔር ህይወት በእግዚአብሔር ህይወት ህይወቱን ለሰው ያካፈለ እግዚአብሔር ብቻ ነው የእግዚአብሔር ህይወት አለ ወይ እኔና እናንተ ጋር
የእግዚአብሔር ህይወት እኔና እናንተ ጋር ሲገኝ ድንዝዝ ያለን ሰዎች ልንሆን አንችልም ዘመዶቼ ይሄ ህይወት አስፈንድቆ የሚያባራ ህይወት እንዳይመስላችሁ ምን ብሎ ይናገራል መጽሐፉ በክርስቶስ ሞት የእግዚአብሔር ህይወት እግዚአብሔር የሚለማመደው ህይወት የእግዚአብሔር ጽድቅ የእግዚአብሔር ቅድስና የእግዚአብሔር ፍቅር የእግዚአብሔር ሰላም የእግዚአብሔር ደስታ የማን ሆነ የኔ ስለዚህ በእግዚአብሔር በራሱ መደሰት አምልኮ ማለት በማን መደሰት በእግዚአብሔር እስቲ አንድ ጥያቄ ጠይቁ ለራሳችሁ እውነት ደስታችሁ የተመሰረተው እግዚአብሔር በሰጣችሁና እጃችሁ ላይ ባለ ነገር ነው ወይስ በራሱ በእግዚአብሔር ነው ለኔ አትመልሱልኝ ለእናንተ ለህሊናችሁ ነው የምትወስኑ በራሱ በእግዚአብሔር ነው ወይስ ከእግዚአብሔር በተቀበልነው ነገር በእግዚአብሔር ብቻ ምን ደሰት ከሆነ ምንድነው የሚያቆመን ለኛ እናንተ ማዘን ምን ጀመረው እግዚአብሔር ያዘነ ቀን ብቻ ነው ዲፕረስድ መሆን ምን ጀመረው እግዚአብሔር ዲፕረስድ የሆነ ቀን ብቻ ነው የሰማችሁኝ ነው እግዚአብሔር ዲፕረስድ ካልሆነ ልንሆን አንችልም እግዚአብሔር ካላዘነ ልናዘን አንችልም እግዚአብሔር ካልደበተው ሊደብተን አይችልም ታዲያ ምን እንሆናለን እንነቃቃለን በማን በእግዚአብሔር አሜን አሜን ደከም ከም ብሏችኋል እስኪ በደንብ አሜን በሉ አሜን ጨረሱ ጨረሱ ከእግዚአብሔር ጋር ሕያው ግንኙነት አለን አልቅሽም ቢሆን ዛሬ ለነግራችሁ ፈልጋለሁ ስሙ ከእግዚአብሔር ጋር ሕያው ግንኙነት እንዳለን ማስረጃው አሁን እንዳወራሁ በእግዚአብሔር ቃል በደስታ የህይወት ስርዓት ውስጥ ገብቶ መመላለስ ነው ያንን ህይወት ያልጀመሩት ሰዎች ድንገት ክርስቶስ ቢመጣ አደጋ ላይ ናቸው የሚነጠቁት የሚሄዱት ሰዎች ይሄ ሕያው ግንኙነት በህይወታቸው ያለ ሰዎች ብቻ ናቸው አለ ይሄ ሕያው ግንኙነት ብራዘር አለ ይሄ ሕያው ግንኙነት ካንቺ ጋር መጀመር ይቻላል ዛሬ ምን በማድረግ በወንጌል የተገለጠውን እግዚአብሔርን ጽድቅ በእምነት በመቀበል አገልጋይ ነኝ እኔ ምናምን ነኝ እኔ ማለት አይደለም ብራዘር አሁን የሚያስፈልገው እሱ አይደለም እሱ የትም አያደርስም እሱ እዚህ ምድር ላይ ነው የሚያስፎክረው እዛ አይቻልም ብራዘር እዛ መድረስ የሚቻለው ዛሬ በርግጥ ያን ሕያው ግንኙነት ጀምረን ከሆነ ያ ሕያው ግንኙነት ዛሬ በእኛ ህይወት ውስጥ ጀምሮ ከሆነ በመከራ ስናልፍ ደስተኞች ነን በእግዚአብሔር ክብር ተስፋ ደስተኞች ነን በራሱ በእግዚአብሔር ደስተኞች ነን ሁኔታኛን አንቀሳቅስም ሁኔታ በእኛ ህይወት አይሰራም ማን ብቻ ይሰራል እግዚአብሔር ብቻ ይሰራል አሜን አሜን ሰይጣን አንድ ነገር ማድረግ አይችልም ድግሜ ልንገራችሁና ላብቃ የተካፈላችሁትን ህይወት በእናንተ ውስጥ ያደረውን ክብር መውሰድ ሰይጣን አይችልም በምንም አይነት እናንተ ግን አውጣችሁ ልትጥሉት ትችላላችሁ እናንተ ግን አያስፈልገኝም ልትጥሉት ትችላላችሁ እናንተ ግን ኖ አልፈልግም ልትጥሉት ትችላላችሁ እግዚአብሔር አስገድዶ አይጭንባችሁ ምንን ስለዚህ እንትኑ በእኛ እጅ ላይ ነው ያለው ውሳኔው በእኔና በእናንተ እጅ ላይ ነው ያለው የቱ ይሻላል ከደስታ ምንጭ ጋራ ሕያው የሆነ ግንኙነት ጀምሮ ያን ደስታ ኢንጆይ ያረጉ መኖር ወይስ እንደ ፍጥረታዊ ሰው ምድር ላይ እያቃሰቱ መኖር የምድርን ማቃሰት ሲጨርሱ በሲኦል እንደገና ማቃሰትን መቀጠል የትኛው ይሻላል የኔ ወንድሞች እና እህቶች ዛሬ በእኔና በእናንተ እጅ ላይ አለ አማራጩ መንገድ በወንጌል የተገለጠውን እግዚአብሔርን ጽድቅ በክርስቶስ በማመን ወደ ህይወታችን አስገብተን
ዛሬ ለሰይጣን ደብዳቤ ልንጽፍለት ይገባል ኖ ሞር ካሁን በኋላ በኔ ህይወት ቦታ የለም ካሁን በኋላ ከኔ ጋር አትቀጥልም ብቻህን አቆማለሁ ሽባ እንደሆን ካውቃለሁ ለነለው ይገባል ብቻውን የሚሰራ አምላክ የኔና የናንተ ጌታ ነው